ከብራና ወደ ኮምፒዩተር ኢትዮጵያ በተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ ያስመዘገበቻቸው የስነ ጽሑፍ ቅርሶችን ጨምሮ በ14ኛው ክፍለ ዘመን የተጻፈው 40 ወንጌልና ዳግማዊ አፄ ምኒልክ ለሞስኮ ንጉስ ኒኮላስ ቄሳር ሁለተኛ የጻፉት ደብዳቤ ይገኙበታል። የበርካታ ጥንታዊ መዛግብት ባለቤት ናት። እነዚህ ጽሑፎች የቀደመውን ዘመን ታሪክ ከማንጸባረቅ ባሻገር የማህበራዊ መስተጋብር፣ የፖለቲካ ስርዓት፣ የሕክምና፣ የስነ ከዋክብት ጥናትና ሌሎችም መረጃዎችን ይዘዋል። ዲጂታይዜሽን ወይም ጽሑፎችን በካሜራ ቀርጾ በዲጂታል ቅጂ ማስቀመጥ እነዚህ ጥንታዊ ጽሑፎች ከትውልድ ወደ ትውልድ የሚሻገሩበት ዘመንኛ መንገድ ነው። ያለንበት የቴክኖሎጂ ዘመን ሰዎች እንደ ቀድሞ ጽሑፍ የሚያገላብጡበት ሳይሆን በኮምፒውተር መረጃ የሚያገኙበት ነው። ይህንን ከግምት በማስገባትም በርካታ ሀገሮች ጥንታዊ ጽሑፎችን ዲጂታይዝ ማድረግ ከጀመሩ ዓመታት ተቆጥረዋል። በብራና ላይ በግዕዝና በአረበኛ የሰፈሩ ጥንታዊ ጽሑፎችን በዲጂታል ቅጂ ማስቀመጥ ሂደት ውስጥ ከሚሳተፉት ሀገራዊ ተቋሞች መካከል ብሔራዊ ቤተ መዛግብትና ቤተ መጻሕፍት በመዘክር ይጠቀሳል። ውጭ ሀገር የሚገኙ ከፍተኛ የትምህርት ተቋማት እና ተመራማሪዎችም ጥንታዊ መዛግብትን ዲጂታይዝ ማድረግ ጀምረዋል። የስነ ጽሑፍ ቅርጾች ሰው ሰራሽ ወይም ተፈጥሯዊ አደጋ ቢደርስባቸው ቅጂያቸውን ለማትረፍ በካሜራ ይቀርጻሉ። ቅርጾቹ ባሉበት ቦታና ይዞታ ተጠብቀው ቅጂያቸው ለተመራማሪዎች እንዲሁም መረጃውን ለሚፈልጉ ግለሰቦች በአጠቃላይ ተደራሽ እንዲሆንም ዲጂታይዜሽን ሁነኛ አማራጭ ነው። በርካታ ጥንታዊ የስነ ጽሑፍ ቅርሶች ያሏት ኢትዮጵያ ምን ያህሉን መዛግብት ዲጂታይዝ ማድረግ ትችላለች? በባለሙያዎች ከሚነሱ ጥያቄዎች አንዱ ነው። ዘመኑ ከደረሰበት ቴክኖሎጂ አንፃር የጽሑፎችን ዲጂታል ቅጂ ለተጠቃሚዎች ማድረስ ተችሏል ወይ? ሌላው ጥያቄ ነው። የዘርፉ ባለሙያዎች በዋነኛነት ከሚያነሷቸው ተግዳሮቶች መካከል በቴክኖሎጂ ብቁ አለመሆንና የባለሙያ እጥረት ይገኙበታል። በቅርስ ጥናትና ጥበቃ ባለስልጣን የቅርስና የታሪክ ከፍተኛ ባለሙያ እንዲሁም የፊሎሎጂ 3ኛ ዲግሪ ተማሪ እስራኤል አራጌ በበኩላቸው የቅርሶቹ ባለቤቶች ዲጂታይዜሽንን እንደማይደግፉ ያስረዳሉ። የቅርሶቹ ባለቤት ከሆኑት አንዷ የሆነችው ቤተክርስቲያን የስነ ጽሑፍ ሀብቶች ይሰረቃሉ በሚል ስጋት ዲጂታይዜሽንን እንደማታበረታታ ይናገራሉ። በተለይም የውጭ ሀገር ምሁራን ዲጂታይዝ ለማድረግ ሲመጡ ቅርሶቹ ተዘረፉ ስለሚባል በቤተክርስቲያን ዘንድ የዲጂታይዜሽን ጥቅም አይታይም። ቤተክርስቲያኗ እንኳን ለውጭ ተመራማሪዎች ለቅርስ ጥናትና ጥበቃ ሰራተኞችም በሯን መዝጋት ጀምራለች። ጥንታዊ ጽሑፎችን ለመቁጠር ያሉበትን ሁኔታ ለማጥናትና ለቱሪስቶች ክፍት የሚሆኑበትን መንገድ ለማመቻቸት ሲሞከር ቤተ ክህነት እንዲሁም የቤተ ክርስቲያኖች አስተዳዳሪዎችም ፈቃደኛ እንደማይሆኑ ያስረዳሉ። በእርግጥ ቅርሶች ይሰረቃሉ የሚለው ስጋት መሰረት አልባ አይደለም። ባለፉት ዓመታት በርካታ የስነ ጽሑፍ ቅርሶች ተዘርፈው ከኢትዮጵያ ወጥተዋል። በተለይም ከ17ኛው ክፍለ ዘመን ጀምሮ ብዙ የብራና መጻሕፍት በተለያየ መንገድ በውጭ ሀገር ሰዎች መወሰዳቸው ይታወቃል። የቅርስና ታሪክ ባለሙያው እስራኤል ከ18ኛው ክፍለ ዘመን ወዲህ የተወሰዱ ብርቅዬና በሌላ ሀገር የማይገኙ ቅርሶችን እንደምሳሌ ይጠቅሳሉ። እንደምሳሌ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ፣ ገድለ አዳም ወሔዋን ይጠቀሳሉ። በሐረርና በደቡብ ወሎ የነበሩ የእስልምና መዛግብትም ተዘርፈዋል። አሁንም በቱሪስቶች በዲፕሎማሲ ሰራተኞችና በሌሎችም ሰዎች የብራና መጻሕፍት እየተሰረቁ እየወጡ ነው። ሆኖም ግን መፍትሄው ስርቆትን መከላከል እንጂ ዲጂታይዜሽን መግታት አለመሆኑን ባለሙያዎች ይስማሙበታል። የቅርስና ታሪክ ባለሙያው እንደሚሉት በዋነኛነት በሰሜን ኢትዮጵያ ብዙ መጻሕፍት ዲጂታይዝ ቢደረጉም አጥጋቢ ነው ማለት አይቻልም። በተለይም ባለፉት ጥቂት ዓመታት በአገሪቱ የተስተዋለው አለመረጋጋት የፈጠረው ስጋት ስራው ላይ እንቅፋት መፍጠሩን ያክላሉ። ከዘመኑ ስልጣኔ አንፃር ዲጂታይዜሽን አማራጭ የሌለው ዘዴ ነው። የብራና ጽሑፎችን ገልብጦ ማስቀመጥ ጊዜ ይወስዳል። በብራና የሚጽፉ ኢትዮጵያውያን ቁጥርም እየተመናመነ ነው ሲሉ ያስረዳሉ። በኢትዮጵያ ዲጂታይዜሽን በ1963 ዓመተ ምህረት ገደማ መጀመሩን ሰነዶች ያሳያሉ። በወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ቴዎፍሎስ ሚኒሶታ ከሚገኝ የቅዱስ ዮሐንስ ዩኒቨርሲቲ የሂል ገዳም የብራና ቤተ መጻሕፍት ጋር በመተባበር የኢትዮጵያ ጥንታዊ የብራና መጻሕፍት በፎቶ ተቀርጸው እንዲቀመጡ ማድረጋቸውን ባለሙያው እስራኤል ይናገራሉ። ይህ እንቅስቃሴ በ1980ዎቹ በአገሪቱ በነበረው አለመረጋጋት ሳቢያ በጊዜያዊነት ተቋርጦ ነበር።
ባለሙያው ከቅርብ ዓመታት ወዲህ በዲጂታይዜሽን ከሚጠቅሷቸው የውጭ ቋንቋ ተቋሞች መካከል የኢትዮጵያ ብራና ማይክሮፊልም ቤተመጻሕፍት ወይም ኢትዮጵያን ማኑስክሪፕት ማይክሮፊልም ላይብረሪ ወይም EMEML ይገኝበታል። በተቋሙ ወደ 9238 የብራና መጻሕፍት በማይክሮፊልም መቀረጻቸውን ይናገራሉ። በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ተቋም ወይም ኢንስቲትዩት ኦፍ ኢትዮጵያን ስታዲስ ወይም IES ከተሰራው የፕሮፌሰር ታደሰ ታምራትና ስርግው ሀብለ ስላሴን እንቅስቃሴ ውጭ ሀገር መቀመጫቸውን ካደረጉ መካከል ፕሮፌሰር ጌታቸው ኃይልን ይጠቅሳሉ። የተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ በተለያዩ የሀገሪቱ አካባቢዎች የብራና መጻሕፍትን ዲጂታይዝ ያደርጋል። የሙዚየም ባለሙያና በአሁኑ ወቅት በአረብኛና ግዕዝ ጽሑፎች ላይ ጥናት እያደረጉ ያሉት ፕሮፌሰር አህመድ ዘካሪያ እንደሚሉት በአገር ውስጥም ይሁን በውጭ ሀገር ዲጂታይዝ የሚደረጉ የስነ ጽሑፍ ቅርጾች ተደራጅተው ለተጠቃሚዎች የሚቀርቡበት ወጥ አሰራር ያስፈልጋል። ለስራው ያለው ተነሳሽነት ጥሩ ቢሆንም ማቀናጀቱ ላይ ክፍተት አለ። አጠቃቀሙ ህግና ስርዓት ይፈልጋል ይላሉ። ኢትዮጵያ ከድንጋይ ጽሑፎችና ከዋሻ ስዕሎች አንስቶ በብራና ላይ የሰፈሩ የስነ ጽሑፍ ሀብቶች ባለቤት እንደመሆኗ በተለያየ ዘመን የነበሩ የስነ ጽሑፍ ሀብቶችን ዲጂታይዝ አድርጎ ጥቅም ላይ ማዋል ያስፈልጋል። ፕሮፌሰር አህመድ በግዕዝም በአረበኛም በየቦታው የሚገኙ ጽሑፎችን በመሰብሰብ ረገድ የፊሎሎጂ ትምህርት ክፍል ተማሪዎች እያደረጉ የሚገኙትን ጥረት ያደንቃሉ። ሃምበርግ ዩኒቨርሲቲ በአፍሪካ ቀንድ የእስልምና ጽሑፍን የማሰባሰብ ንቅናቄውንም ይጠቅሳሉ። ጥንታዊ ጽሑፎች በተጠቀሱት የአገር ውስጥና የውጭ አካሎች ዲጂታይዝ መደረጋቸው ቢበረታታም ወደ አንድ ማዕከል መምጣት እንዳለባቸው ያስረዳሉ። ጥቅም ላይ የሚውሉበትን መንገድ የሚመራ ስርዓት ከተዘጋጀ ለዓለም አቀፉ ማህበረሰብ ተደራሽ እንደሚሆኑም ያክላሉ። ተመራማሪዎች እንዴት እንደሚጠቀሙበት ደንብ መውጣት አለበት። አቀራረቡም ህጋዊ አካሄድ ያስፈልገዋል። ጥንታዊ ታሪክን፣ ማህበራዊ ኑሮን፣ ምጣኔ ሀብትን፣ ፖለቲካን፣ ሃይማኖትን ወዘተ የሚያሳዩትን መዛግብት በመተንተን የዛሬው ትውልድ ጥቅም ላይ እንዲያውለው የሚያደርግ የተማረ የሰው ኃይል እንደሚያስፈልግም ፕሮፌሰር አህመድ አያይዘው ያነሳሉ። ከሌሎች የአፍሪካ ሀገራት አንጻር ብዙ የስነ ጽሑፍ ሀብት አለን። ሚስጥሮቻችን ብዙ ናቸው። የቀደመውን ዘመን እውቀት ማብላላት ወደ ዛሬው ተጨባጭ ሁኔታ መለወጥም ያስፈልጋል። እኒህ የትላንት እውቀቶች ለአገርም ለዓለምም ይበጃሉ ይላሉ። ጥንታዊ ጽሑፎችን ዲጂታይዝ የማድረግ እንቅስቃሴ በአንድ አካል መመራት እንዳለበት የሚያስረዱ ደግሞ በብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ወመዘክር የመረጃ ሀብቶች አስተዳደር ዳይሬክቶሬት ዳይሬክተር ሙሉመቤት ጌታቸው ናቸው። በአገር ውስጥም በውጭም እንቅስቃሴ አለ። ሁሉም በየራሱ ዘርፍ መሮጡ ግን ውጤታማ አያደርግም። ሁሉም በየራሱ መንገድ ሲሄድ ክፍተት ይፈጠራል፣ ሀብቶቹ ሊጠፉም ይችላሉ። ስለዚህም የሚመለከታቸው አካላት በቅንጅት መስራት አለባቸው። ወመዘክር በአዋጅ የተሰጠውን ስልጣን ተጠቅሞ ጥንታዊ የስነ ጽሑፍ ቅርጾችን ዲጂታይዝ ያደርጋል። የመዛግብቱን ቅጂ አከማችቶም በቤተ መጻሕፍቱ ለተጠቃሚዎች ያቀርባል። መዛግብቱ በድረገጽ ተለቀው ማንኛውም ሰው ባለበት ሆኖ መጠቀም እንዲችል ፖሊሲ ቢረቀቅም ገና አልጸደቀም። ዳይሬክተሯ እንደሚሉት ሰዎች ያለውን ክምችት እንዲያውቁ እንዲሁም በሚፈልጓቸው ወቅትም እንዲጠቀሙ የህግ ማዕቀፍ ያስፈልጋል። ሙሉ መረጃው በድረገጽ የሚለቀቅ የማይለቀቅም ሊኖር ይችላል። ሰው የትኛውን መረጃ እንዴት ይጠቀምበት፣ በነፃ ይሁን ወይስ በክፍያ የሚለውም በፖሊሲ የሚወሰን ይሆናል ሲሉ ያስረዳሉ። ወመዘክር የትኛው የስነ ጽሑፍ ቅርስ የት ይገኛል የሚለውን በዳሰሳ ጥናት ይለያል። በጥቆማ የሚያገኛቸው መዛግብትም አሉ። ቅርሶቹ እንዴት ተጠብቀው መያዝ እንዳለባቸው ለባለቤቶቹ ስልጠና ከመስጠት ባሻገር ዲጂታል ቅጅም ይወስዳል። የዲጂታይዜሽን ጅምሩ ቢኖርም ሂደቱ አመርቂ ያለመሆኑን ሙሉመቤት ያስረዳሉ። የባለሙያ እጥረትና የቴክኖሎጂ ውስንነትም በሚፈልጉት መጠን እንዳይሄዱ እንቅፋት ሆኗል። መዛግብቱ የት እንዳሉ ለማወቅና ለመሰነድ የሚደረገው ጥረት የተጓተተ መሆኑንም ዳይሬክተሯ ያክላሉ። ወመዘክር እየሞከረ ነው እንጂ እየሰራ ነው ለማለት ያስቸግራል። እየሰራን ነው ለማለት የሚፈልገውን ያክል እየሰራን አይደለም። የምንሰበስባቸው መዛግብት ቢኖሩም በቂ አይደሉም። የስነ ጽሑፍ ቅርሶችን እንዲሰበስቡ በአዋጅ ቢፈቀድላቸውም የመዛግብቱ ባለቤቶች ቅርስ ዲጂታይዝ እንዲደረግ ፈቃደኛ የማይሆኑበት አጋጣሚ አለ። ለምሳሌ በቤተ ክህነት ማንም ሰው ዲጂታይዝ እንዳያደርግ መመሪያ ወጥቷል።
ከመዛግብቱ ባለቤቶች ጋር ስምምነት ላይ ለመድረስ እየሞከርን ነው። የስልምና የስነ ጽሁፍ ቅርሶችና ሌሎችም መዛግብትን ከባለቤቶቹ ጋር በመነጋገር መሰብሰቡን ግን ቀጥለናል። ጥንታዊ የኢትዮጵያ መዛግብት ዲጂታይዝ የሚደረጉት አገር ውስጥ ብቻ አይደለም። ከኢትዮጵያ ውጭ ከሚገኙ ተቋሞች የእንግሊዙ ብሪቲሽ ላይብረሪ ተጠቃሽ ነው። በቤተ መጻሕፍት የእስያና አፍሪካ ስብስብ ክፍል ውስጥ በኢትዮፒክ ኮሌክሽን ኤንጌጅመንት ስፖርት የሚሰራው ኢዮብ ድሪሎ እንደሚናገረው በመላው ዓለም አደጋ ያንዣበበባቸው መዛግብት የሚሰነዱበት ኢንዳንጀርድ አርካይቭስ ፕሮግራም የተሰኘ ክፍል አለ። ይህም ቸል የተባሉ የመጥፋት አደጋ የተጋረጠባቸው ጥንታዊ የጽሑፍ ቅርጾች የሚሰነዱበት ክፍል ሲሆን በየዓመቱ ጥንታዊ መዛግብትን ለይተው ዲጂታይዝ ለሚያደርጉ ተመራማሪዎች የገንዘብ ድጋፍ ያደርጋል። በዓለም በ90 ሀገሮች ከ100 በላይ በሚሆኑ ቋንቋዎች ከ400 በላይ ፕሮጀክቶች የነበሯቸው ሲሆን ከ1000 በላይ የኢትዮጵያ ጥንታዊ መዛግብት ዲጂታይዝ ተደርገዋል። ከነዚህ መካከል ከገዳማት የተገኙ መዛግብት ይጠቀሳሉ። በቤተ መጻሕፍቱ የሚገኙ ጥንታዊ መዛግብት ለሕዝብ እይታ ከመቅረባቸው ባሻገር የ25 መዛግብት ዲጂታል ቅጅም በድረገጽ ይገኛል። ባለፈው ዓመት የዘመናት ውጤት የሆኑ ጽሑፎች አውደ ርዕይ ተካሂዶም ነበር። ዘመናትን ያስቆጠሩ የእውቀትና የጥበብ ስራዎችን አሳይተናል። አፍሪካን ስክራይብስ manuscript culture of Ethiopia በሚል የተዘጋጀው አውደ ርዕይ ዋነኛ ዓላማው ላልታወቁ ኢትዮጵያውያን ጸሐፍትና ጥበበኞች ቦታ መስጠት ነበር። በቤተ መጻሕፍቱ ከሚገኙ ስብስቦች መካከል የመቅደላ መዛግብትን የመሰሉትን በመጥቀስም የኢትዮጵያውያን ጸሐፍት የእውቀትና ጥበባዊ ተሰጥኦ መገለጫ ናቸው ሲል ያስረዳል። ቤተ መጻሕፍቱ በዚህ ዓመት ወደ 100 የሚደርሱ ጥንታዊ መዛግብትን ለወመዘክር መስጠቱን በመጥቀስ ኢትዮጵያ ውስጥ ከሚገኙ ተቋሞች ጋር ለመተባበር ዝግጁ መሆናቸውንም ያክላል። የመረጃ ምንጫችን ቢቢሲ አማርኛ ነበር። አብራችሁ ስለነበራችሁ እጅግ እናመሰግናለን።